ወይዘሪት ብርቱካን ሚደክሳ ዛሬ በፌስቡክ ገጻቸው እንዳስተዋወቁት ከናሲ 1 ቀን 2015 ዓ.ም ተመረጠ ጀምሮ ከኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢነታቸው በገዛ ፈቃዳቸው መልቀቃቸውን አስተዋወቁ። ይህንኑ ከስራ ኃላፊነታቸው በፈቃዳቸው መልቀቃቸውን የሚያመለክት ደብዳቤያቸውን ለህዝብ ተወካዮች ምክር ቤት አፈጉባኤ ጽፈት ቤት ሰኔ 5 ቀን 2015 ዓ.ም እንዳስገቡም ወይዘሪት ብርቱካን ገልጸዋል። ከአራት ዓመት ከመንፈቅ በፊት በታህሳስ ወር ስራቸውን ሲጀምሩ ተቋሙን ታማኒና ራሱን ችሎ ምርጫ ማከናወን የሚችል ተቋም ለማድረግ በማለም እንደነበረም ብርቱካን በዚህ የስንብት ጽሑፋቸው አስታውሰዋል። በእነዚህ ዓመታትም ይህንኑ ተግባራዊ ለማድረግ ሲጥሩ መቆየታቸውንም ተናግረዋል። አክለውም ከሌሎች የቦርዱ አመራር አባላትና ሰራተኞች ጋር ባደረጉት ጥረት የቦርዱን ታማኒነት በማሻሻል ረገድና የፖለቲካ ፓርቲዎችን እንቅስቃሴ ለማገዝ የተከናወነው ሥራ ስኬታማ እንደነበረ ያላቸውን እምነትም አልሸሸጉም። ብርቱካን ሥራቸውን የሚለቁበት ምክንያትም የጤና ችግር ያጋጠማቸውና የረጅም ጊዜ ረፍት የሚያስፈልጋቸው እንደሆነ ይፋ አድርገዋል። ከዚህ በኋላ በሚቀራቸው ጊዜም አስተዳደራዊ የሽግግር ሥራዎችን የሚያከናውኑበት እንደሚሆን አስታውቀዋል። ወይዘሪት ብርቱካን በ1997 ዓ ም በተካሄደው አገር አቀፍ ምርጫ ከፍተኛ የፖለቲካ መነቃቃትን በአገሪቱ ፈጥሮ በነበረው ቅንጅት ውስጥ የአመራር አባል የነበሩ ሲሆን ከዚያ በኋላ ደግሞ በአንድነት ለፍትህና ዴሞክራሲ ፓርቲ የመጀመሪያዋ ሴት መሪ በመሆን ይታወቃሉ። በዳኝነት ሥራቸውም ስም ተክለዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።